Yeah!
እግዚአብሔር ለዚህ ላደረሰን ፈጣሪ ምስጋና ይግባው። እናንተንም እግዚአብሔር እድሜ ይስጣችሁ፣ ጤና ይስጣችሁ፣ አገራችን ሰላም ይሁን፣ የመጣውን በሽታ ይመልስልን፣ የሚወራው የሚያስፈራውን ያዝልን፣ መድኃኔዓለም በሩን ይክፈትልን፣ እመቤቴ ታማልደን። እናንተንም እድሜ ይስጣችሁ፣ ለዛሬ አመትም እንዲሁ ያድርሳችሁ። እንግዲህ በጎደለው እሱ ይሙላበት። እንኳን ለዚህ ያበቃችሁ፣ ለሚቀጥለውም አመት በሰላም ያደርሳችሁ። እመቤቴ ማርያም ትጠብቃችሁ፣ ከሚወራው ከሚሰማው ይሰውረን፣ እድሜ ይስጣችሁ። እንደዚሁ እንደተሰበሰብን ደግሞ ለሚቀጥለው አመት እንድንሰበሰብ እግዚአብሔር ይርዳን። እመቤቴ ትጠብቀን፣ እናንተንም ያሳድጋችሁ፣ ትልቅ ሁኑ። እመቤቴ ትጠብቃችሁ ከዚህ ከመከራት ሁላችሁንም ይጠብቅልን፣ እዚ አመት አመት ያደርስልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ ጠብቆ ለዚህ ያደረሳችሁ ሐዋርያው ቅዱስ ዮሐንስ ወልደ ወርወት እግዝእትነ ማርያም ድንግል ወላዲተ አምላክ ረድኤታቸውን በረከታቸውን ያሳድሩባችሁ፣ ለትልቅ ደረጃ እንዲደርሱ ማህበራችሁን እንዲሰፋ ያድርግላችሁ፣ ተመጣው መቅሰፍት ይሰውራችሁ፣ አገራችንን ጽኑ ሰላም ያድርግልን። ፈጣሪያችን መድኃኒታችን ሰላሙን ምሕረቱን ያወርድልን። ከመይሳችን አማላጅነት ከፈጣሪያችን ልጅነት ያውጣን። የሰላም አምላክ ሰላሙን ምሕረቱን ያወርድልን። እግዚአብሔር ይስጥልን። እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር ይስጣችሁ፣ እድሜ ጤናውን ይስጣችሁ። እኛን እንዳስደሰታችሁን እግዚአብሔር ያስደስታችሁ፣ ሰላሙን ጤናውን ይስጣችሁ። አገራችንን ሰላም ያርግልን፣ በፍቅር በሰላም ያኖረን እግዚአብሔር ይስጥልን። ዛሬ በዛሬው ቀን የደብረ ታቦርን በዓል ምክንያት በማድረግ ልጆቻችን፣ ህዝብ መካከላችን ተገኝታችሁ ይህን የመሰለ በዓል ይህን የመሰለ ቀኑን የሚያስታውስ በማድረጋችሁ እግዚአብሔር እድሜ ይስጣችሁ። እግዚአብሔር እናመሰግነዋለን። ምስጋና ለሱ ይሁንልን። ሁሉ እሱ ነው አምላክ ባለው ሁሉ እሱ ይመሰገና የተመሰገነ ይሁን። ልጆቼ ይህን ትምህርት በመስጠታችሁ በእውነት እናንተ ተለቅ ተለቅ ትላላችሁ። ሌሎች ትንንሽ ህጻናቶች እዛ አሉ ተቀምጠዋል። በእውነት ይህንን ትምህርት እያገኙ ሲሄዱ ሃይማኖትን ማስተማር ነው፣ ባህል ማስተማር ነው፣ ለአገር ብቁ መሆኑን ማስተማር ነው። እግዚአብሔር ይባርካችሁ እና ሰላም ለሁላችን፣ ሰላም ለሀገራችን፣ ፍቅር አንድነት ለሁላችን ይሉን። ሰላም ስላልግ ስላገኘን ነው ይኸውና ተሰብስባችሁ በዓሉን አስታውሳችሁ ይህን የመሰለ ዝግጅት አድርጋችሁ በመካከላችን ተገኝታችሁ ያስተባበራችሁን የሰበሰባችሁን እናንተው ናችሁ። እግዚአብሔር እድሜ ይስጣችሁ፣ እድሜ ይስጥልን እና ሰላም ጥሩ ነው፣ አንድነት ጥሩ ነው፣ ፍቅር ጥሩ ነው። ተፋቀሩ። ፍቅሩን ለሀገራችን ይስጥልን፣ ሰላሙን ለሀገራችን ይስጥልን። ሰላም ሲኖር ነው ሁሉ ነገር የሚኖረው። ሰላም ከሌለ ምንም ነገር ሊኖር አይችልም። ሰላም ስላለ ነው ይኸው ተሰብስበን ልንጫወት የቻለው፣ ደብረ ታቦርን በዓል ልናከብር የቻለው ሰላም ስላለ ነው። ሰላሙን ይስጥ፣ ለሀገራችን ሰላም ያድርግልን። እናንተ ሁላችሁ ሰላም ፍቅር ይኖራችሁ።
ህፃናቶቹ ፍቅር ይኖራቸው፣ ሁላችን ፍቅር ይኖረን። ፍቅር ሲኖር ነው ሁሉ ነገር የሚኖረውና እግዚአብሔር ይስጥልን። ስላደረጋችሁልን እናመሰግናለን። አመት አመት ያድርሳችሁ፣ ቃል አይለያችሁ። ሁልጊዜ ትምህርት ነው፣ ፍቅር ነው። ይሄንን ትምህርት ለሁሉ አደራችሁን አዳርሱ። ጥሩ ይዛችኋል፣ ጥሩ ትምህርት ነው። በእውነት እየተረሳ ነው የሚሄደው፣ ግን እንዳይረሳ በማድረጋችሁ እግዚአብሔር ይስጣችሁ፣ እድሜ ይጨምርላችሁ። አመሰግናችኋለሁ። እግዚአብሔር ይስጥልን። Let's go.